ትዝታ ዘአራዳ የዛሬ ትዝታችን የሚያተኩረው በ1981 ዓመተ ምህረት በከፍተኛ መኮንኖች ተመክሮ ስለነበረው መፈንቅለ መንግስት ነው። የወገን ጦር ትዝታዬ መጽሐፍ ጸሐፊው ሻለቃ ማሞ ለማ ሲሆኑ አሳታሚው ሻማ ቡክስ ነው። የወገን ጦር ትዝታዬ መጽሐፍ ደራሲ ለ17 ዓመታት በሰሜን ጦር ግንባር የተለያዩ ጦር ሜዳዎች በማገልገል ከዝቅተኛ የጦር ክፍል ጀምሮ በየደረጃው ባሉ የጦር ክፍሎች በተዋጊነት፣ በመሪነት፣ በአዛዥነትና በዘመቻ መኮንነት ሰርተዋል። በመጨረሻም የጦር ኃይሉ የዘመቻ እንቅስቃሴ ማዕከል በሆነው በሀገር መከላከያ ሚኒስቴር ዘመቻ መምሪያ ውስጥ በከፍተኛ ኃላፊነት ቦታ አገልግለዋል። የመጽሐፉን ደራሲ ሻለቃ ማሞ ለማና አሳታሚውን ሻማ ቡክስን በኒያላ ኢንሹራንስ ኩባንያ በእናንተ በአድማጮቻችንና በእኛም በፕሮግራም አዘጋጆች ስም ከፍ ያለ ምስጋና እናቀርባለን። ከአብዮቱ ፍንዳታ ጀምሮ በሰራዊት ውስጥ የነበሩት ከፍተኛ መኮንኖች በጦር ሜዳ ከሚከፍሉት መስዋዕትነት በተጨማሪ በመንግስት በመገደልና ከሥራ በመገለል ተመናምነው በሰራዊት ውስጥ የመጨረሻው ማዕረግ ኮሎኔል ከሆነ በኋላ የጀነራልነት ማዕረግ ካገኙት መኮንኖች ውስጥ የአገር መከላከያ ሚኒስትር የነበሩት ሜጀር ጀነራል ኃይለ ጊዮርጊስ ኃይለ ማርያም አንዱ ናቸው። ከጀነራል ኃይለ ጊዮርጊስ ኃይለ ማርያም ለጥቀው የጦር ኃይሎች ጠቅላይ ኤታማዦር ሹም እንዲሆኑ የተደረጉት ጀነራል መርዕድ ንጉሴ ይገኛሉ። የአገሪቱ ፕሬዚዳንትና የጦር ኃይሎች ጠቅላይ አዛዥ የሆኑት ሌተና ኮሎኔል መንግስቱ ኃይለ ማርያም እንኳ የመከላከያ ሚኒስትሩንና የጠቅላይ ኤታማዦር ሹሙን በእድሜያቸውና በቀደምትነታቸው ልዩ ክብደት ሰጥቷቸው በአክብሮት እርሶ እያሉ ነበር የሚያነጋግሯቸው። ጀነራል ኃይለ ጊዮርጊስ ኃይለ ማርያም ወታደራዊ እውቀታቸውም ሆነ ልምዳቸው ከውጭ ከሚታዩ አቋማቸው የማይተናነስ በመሆኑ በሳል አስተማሪነታቸውና አዛዥነታቸው አቻዎቻቸው ጭምር የሚመሰክሩላቸው ታላቅ የጦር መኮንን ናቸው። ታዲያ የአገሪቱ ፕሬዝዳንት ሳይቀር የሚሰጣቸው የአንቱታ ከበሬታ ታክሎበት ሰውየው በሀገር መከላከያ ያላቸው ከፍተኛ ስልጣን ወሳኝነትና ተደማጭነት የቱን ያህል የላቀ እንደሆነ ለመገመት አያዳግትም። ነገር ግን ቀረብ ብሎ ላየው እውነታው ከሚገመተው ተቃራኒ እየሆነ ሰውን ማስገረሙ አይቀርም። ከርሳቸው ይልቅ ተከታያቸው የነበሩት ኢታማጆር ሹሙ ሜጀር ጀነራል መርዕድ ንጉሴ በብዙ የመከላከያ ጉዳዮች ላይ ከፕሬዚዳንቱና ከመሰሎቻቸው ለየት ያለ ሐሳብ አቅርበው መከራከርና የራሳቸውን እምነት በማሳወቅ ለየት ያለ ድፍረትና ጥንካሬ ያሳያሉ። ጀነራል መርዕድ ንጉሴ በግንባር አዛዥነት በሰፊው ያገለገሉ በጦር ግንባሮች የደሙና የቆሰሉ ስለሆኑና አንዳንዴም በልህና በቁጭት ስቅጩን ስለሚናገሩ የተለየ ተደማጭነት አላቸው። በዚያ በራስ መተማመን በጠፋበት አድርባይነት በተስፋፋበት የሰው ዕውቀቱ ልምዱና ችሎታው በረከሰበት ለአገር ፍቅርና ለሕዝብ ታማኝነት ከሞኝነት በተቆጠረበት ለአንድ ፕሬዚዳንትና ሊቀመንበር መታመንና መታዘዝ የብቃት መለኪያና መመዘኛ በሆነበት ሥርዓት ጀነራል መርዕድ ንጉሴ በወቅቱ ወታደራዊ ዘመቻው በአጠቃላይ በሳቸው የቅርብ ክትትል እንዲመራ በመደረጉ በየጦሩ ግንባር በመገኘት የሰራዊቱን ትክክለኛ ገጽታ የማየት ዕድል ስላገኙ ሊሆን ይችላል። ከነበረው የአድርባይነትና አስመሳይነት አስተሳሰብ ፍጹም ነጻ ወጥቷል ባይባልም ከሌላው ለየት ባለ ሁኔታ እምነታቸውን የመግለጽ ዝንባሌያቸውን በፕሬዝዳንቱ ዘንድ አክብሮትንና ታማኝነትን ያተረፈላቸው መሆኑ ጎልቶ ይታያል። በራስ መተማመናቸው ድጋፍ ሆኗቸው የመንግሥትን የተሳሳተ አመራር እንዲሁም አዲሱን የሰራዊቱን አወቃቀርና አደረጃጀት ይቃወሙ የነበሩት ከፍተኛ አዛዦች አንዳቸውም በሕይወት የሉም፣ ቢኖሩም ታስረዋል። ይህ ካልሆነም ከሰራዊቱ ተገልለዋል። ከዚህ የተረፉ ሁሉ በስጋት ተሸማቀው ራሳቸውን ቀብረዋል። በዚህ አይነት በወቅቱ በመከላከያ ዘርፍ ውስጥ ተርፈው ከፍተኛውን ሥልጣን የጨበጡት አዛዦች ያንን ሁሉ ታሪክ ያዩና የታዘቡ ስለሆኑ እነሱም እንዳለፉቱ ለመሆን ቢሞክሩ ዕጣቸው ምን እንደሚሆን ጠንቅቀው ያውቃሉ። ፕሬዚዳንቱ በወታደራዊም ሆነ በሌላውም ዘርፍ ከፍተኛ ሥልጣን ሰጥተው በአካባቢያቸው የሰበሰቧቸው ሁሉ እሺ ባዮች ወይም ፈረንጆቹ እንደሚሉት የስ ፒፕል ናቸው። ይልቅስ የሚያስገርመው ከአድርባይነትና ከፍርሃት ቆፈኑ ተላቆ በተበላሸው ሥርዓትና መንግሥት ላይ የሚያምፅ አዛዥ ሲገኝ ነው። ታዲያ አንዳንድ ቁራጥ አይታጣምና ግንቦት 8 ቀን 1981 ዓ.ም
دنگت تكسته يلالو شالك عامام ولما يوغن طور تزتاي بتبالو مسافاتجو ግንቦት 1981 የተሞከረው የመንግስት ግልበጣ ቀደም ሲል ታቅዶ ውስጥቱን በሚስጥር ሲደራጅና ምስጢርነቱ በከፍተኛ ደረጃ ሲጠበቅ ቆይቷል። ሆኖም አንዳንድ ከፍተኛ የመረጃ ሰዎች እንደሚነገረው የመፈንቅለ መንግስቱ ጠንሳሾች ሳይጠረጥሩት ሴራቸው በተወሰነ ደረጃም ቢሆን አስቀድሞ እንዳፈተለከ ነው። ይህም በመሆኑ የስለላው ድርጅት አንዳንድ ዱልቷል የተባሉትና የሚጠረጥሩትን ሰዎች ስልክ በመጥለፍና በመሳሰለው በስለላ ዘዴ ተከታትሏቸዋል። በዚያ አቋን የመፈንቅለ መንግስት ዝግጅቱና የስለላው እንቅስቃሴ በተጓዳኝ ሲጧጧፍ ቆይቶ መፈንቅለ መንግስት አሳቢዎቹ ከስጋታቸው የተነሳ ፍራሳቸው ምርጫና ጊዜ ሳይሆን ገና ባልተዘጋጁበትና ባልወሰኑበት ጊዜ ሙከራውን እንዲያደርጉ ተገፋፍቷል። ለዚህም ዋነኛ ምክንያት የመፈንቅለ መንግስቱን አካሄድና ዝርዝር አፈጻጸም ሰነድ የስለላ ክፍሉ ሳያገኝ አይቀርም የሚል መረጃ አለ። በርግጥም ዝግጅቱ ወደ መጨረሻው ምዕራፍ እንደተቃረበ ሳያቅ ይቀራ ይመስልም። ይህንንም ለማሳካት የሀገሪቱ ፕሬዝዳንት ከፍተኛ ልዑካንን አስከትለው ወደ ምስራቅ ጀርመን ለጉብኝት እንዲሄዱ እቅድ ተነደፈ። ይህም የፕሬዝዳንቱ የማስመሰያ የውጭ ጉብኝት ቀኑ ደርሶ ወሬው እንዲናፈስ ተደረገ። ያኔም ዋነኞቹ የመፈንቅለ መንግስት ጠንሳሾች የስለላ ድርጅቱ ያዘጋጀላቸው ወጥመድ ውስጥ ሳይገቡ እንዳልቀሩ ይገመታል። መፈንቅለ መንግስቱን የመሩትና ያካሄዱት በአብዛኛው ለመንግስት ቅርበትና ታማኝነት ያላቸው ሲሆኑ ከመካከላቸውም በወቅቱ የሚጠረጠሩና የሚጠሉም አሉባቸው። ለምሳሌ ሜጀር ጀነራል መርድ ንጉሴና ሜጀር ጀነራል ደምሴ ቡልቶ በአብዮታዊ ጀነራልነት የሚታወቁ የፓርቲው ማዕከላዊ ኮሚቴ አባላትና ያገዛዙ ታማኝ አገልጋዮች ናቸው። እንዲሁም የሁለተኛው አብዮታዊ ሰራዊት ምክትል አዛዥ ሜጀር ጀነራል ቁምላቸው ደጀኔ የማዕከላዊ ኮሚቴ አባልና ከፕሬዝዳንቱ ጋር የ19ኛ ኮርስ ምሩቅ እንደመሆናቸው ለፕሬዝዳንቱ እንደተቆርቋሪ ላገዛዙ እንደታማኝ የሚቆጠሩ የመሆናቸው ጉዳይ ነው። ከነዚህ ጋር የሚተከሱት የሁለተኛው አብዮታዊ ሰራዊት ፖለቲካ መምሪያ ኃላፊ ብርጋዴር ጀነራል ወርቁ ቸርነት የፖለቲካ ሰራተኛ እንደመሆናቸው በአመጽ ከቱም ማይጠረጠሩ ያገዛዙ ታማኝ አገልጋይና ተቆርቋሪ ተደርገው የሚወሰዱ ናቸው። በአንጻሩ በመንግስት የጥርጣሬ አይን የሚታዩና ከማመጽ አይመለሱም ተብለው የሚፈሩም ነበሩ። ከነሱም ማዕከል አንዱ ሜጀር ጀነራል ፋንታ በላይ ናቸው። ሜጀር ጀነራል ፋንታ በላይ ባየር ኃይል ውቀታቸውና ባዛዥነታቸው ተወዳዳሪ አይገኝላቸውም የሚባሉ ነበሩ። ከአየር ኃይል አዛዥነት ወደ ኢንዱስትሪ ሚኒስትርነት የተዛወሩበት ምክንያት አየር ኃይልን ለአመጽ እንዳያነሳሱ አስግቶ እንደሆነ ይታወቃል። ሌላው በመፈንቅለ መንግስቱ አመራር ከፍተኛውን ድርሻ ያዙት የወቅቱ የአየር ኃይል አዛዥና በችሎታቸው አድናቆትን ያተረፉት ብርጋዴር ጀነራል አማሃ ደስታ ነበሩ። ታዳጊና ብሩህ አእምሮ ያላቸው መኮንን ሲሆኑ ለአመጽም ወይም ለተንኮል ይነሳሳሉ ብሎ መንግስት የሌሎቹን ያህል አልጠረጠራቸውም። በመንግስት የጎሪጥ ይታዩ የነበሩት ግስላውና የእስራኤሉ ሬንጀር አየር ወለድ ምሩቅ ሜጀር ጀነራል አበራ አበበ በየጊዜው የሚያሳዩት ኃይለኝነትና ግትርነት ጥርስ ውስጥ ገብተው ነበር። በተለይ የአንደኛው አብዮታዊ ሰራዊት አዛዥ በነበሩበት ወቅት ሰራዊቱን ለማሳመጽ ያደረጉት ሙከራ ቶሎ ተደርሶበት ከከሸፈባቸው በኋላ ከዚህ አዛዥነት ወርደው የመከላከያ ዘመቻ ዋና መምሪያ ኃላፊ ሆነው ኖረዋል። ለዚህ ዝቅ ላለ መምሪያ ኃላፊነት ቦታ ሲመደቡ በስልጣናቸው የሚያዙትና የሚያንቀሳቅሱት ጦር ስለሌለ ያለምንም ስጋት ባላቸው ዕቀት የመከላከያ ዘመቻውን ተግባር ብቻ ያቃናሉ ተብሎ ታስቦ ነበር። ይህ መንግስት እቅድ ጀነራል አበራ አበበን ካመጽ ከማራቅ ይልቅ በየጦሩ ግንባር በነጻነት ለመንቀሳቀስና ለመዟዟር እጅግ ስለረዳቸው በመፈንቅለ መንግስቱ ሂደት በሰፊው ለመሳተፍ አስችሏቸዋል። በወቅቱ ለስራ ጉዳይ ወደ ሁለተኛ አብዮታዊ ሰራዊት አስመራ እንዲሄድ ታዝዤ ግንቦት 8 ቀን 1981 ዓ.ም እንዲሄድ በመወሰኑ ጉዞዬን ከሰዓት በኋላ ለመጀመር ባቅድም በተሰጠኝ አዲስ ትዕዛዝ መሰረት ወደ ግንቦት 9 ላዘዋውረው ተገደድኩ ይላሉ ሻለቃ ማሞ ለማ። በግንቦት 8 ዕለት የታዘዝነውን ስራ አቅርቤ ግንቦት 9 ቀን ወደ አስመራ ለመሄድ ተለዋጭ እቅዴን አዘጋጀውና ሁኔታውን ለብርጋዴር ጀነራል ተስፋዬ አትርፌ ገለጽኩላቸው።
ሳጮም ወደ አስመራ ይዘው የምትሄደው የሚስጥር ድብዳቤ ስላለ እዚህ ገለጻ ከተደረገልህ በኋላ አንተም እዚያ ሄደህ ከድብዳቤው በተጨማሪ ለሁለተኛ አብዮታዊ ሰራዊት አባላት ታብራራላችኋለህ በማለት ተጨማሪ ግዳጅ እንዳለብኝ ገለጹልኝ። ከፍተኛ ወታደራዊ ሚስጥርነት ያለው የዘመቻና የጦር ንቅናቄ ትዕዛዝ ሲኖር ለዚህ ተግባር የተላኩ አስመራን የውሃ መንገድ ስላደረግኩት ለእኔ ምንም አዲስ ክስተት አልነበረም። በዚህ መሰረት ግንቦት 9 ቀን ከሰዓት በኋላ ወደ አስመራ ለመብረር መጓጓዣዬን አመቻችቼ ጨረስኩ። ግንቦት 8 ቀን ጧት ወደ ታላቁ ቤተ መንግስት ሄጄ የታዘዘው ስራ ለአለቃችን መቅረቡን አረጋግጬ የሚሰጠኝን የሚስጥር ደብዳቤና ገለጻ ለመቀበል በጽህፈት ቤት ገብቼ ጠበቅኩ። ብርጋዴር ጀነራል ተስፋዬ ትርፌ ጽህፈት ቤት መግባቴን ስለሚያውቁ መልእክቱን ለመስጠት ያስጠሩኛል ብዬ ስጠብቅ ምንም ሳይሉኝ ረፈደ። ወደ አስመራ ሲኬድ ደግሞ ባዶ እጅ ስለማይኬድ ወደ መርካቶ ወጥቼ ቡና፣ ስኳርና የመሳሰለው ለወዳጅ ዘመድ ገዛለሁ ብዬ ስላሰብኩ ሰዓት እንዳያጥረኝ ሰጋው። ስለዚህ እርሳቸውን ምን አስጠበቀኝ ራሴ እጅልን አልጠይቃቸውም አልኩና ቢሮአቸው ሲሄድ ወደ መከላከያ ዋና መስሪያ ቤት መሄዳቸውን ነገሩኝ። ወዲያው መከላከያ ጽህፈት ቤት ስልክ ደወልኩና ሳገኛቸው መልእክቱን እየጠበቅኩ መሆኔን ነገርኳቸው። እኔ እጠራለሁ እስከዚያው ጠብቅ ብለው በጣም በተጠደፈና በተዋከበ ሁኔታ መለሱልኝ። በዚህ ሁኔታ ተጨማሪ ነገር መጠየቁ ስላላመቸኝ በታዛዥነት ስልኩን ዘጋው። ከጠዋቱ 4 ሰዓት ገደማ ዘመቻ ተረኛ ጽህፈት ቤት ላለ መኮንን ሁኔታውን ነገርኩና የእኛ ሥራ ስለማይተማመን አንድ አስቸኳይ ነገር ከመምጣቱና በሥራ ከመወጠሬ በፊት አንድ ነገር ላድርግ ብዬ የምገዛውን ለመግዛት ከቤተ መንግሥት ወጣው። በበሩ አካባቢ በርካታ የክብር ልብስ የለበሱ የሞተር ሳይክል አጃቢዎች ተከማችተው አየሁ። ገና በጠዋት ወደ ጽህፈት ቤት ስናመራ አንድ ሁለቱን አይተን የፕሬዚዳንቱ የተለመደ የሀገር ውስጥ እንቅስቃሴ የሚጀምር መስሎን ነበር። ነገር ግን ጽህፈት ቤት እንደደረስኩ ፕሬዚዳንቱ ወደ ውጭ ሀገር ሄዳሉን ሰማሁ። የሞተር ሳይክል አጃቢዎችን ብዛትም ሳይ ኦፊሻል አሸኛኘት እንደሚደረግላቸው አወቅኩ። በመምሪያችን መኪና እቤቴ እንደደረስኩ መኪናውን ወደ መምሪያችን መልሼ ላኩት። ወዲያው ወታደራዊ ልብሴን ቀይሬ የሲቪል ልብስ ለበስኩና በታክሲ ወደ መርካቶ ሄድኩ። መርካቶ ምገዛውን ገዛዛሁና እቤቴ እንደተመለስኩ ወደ ቤተ መንግሥት ስልክ ደወልኩ። መኮንኖች በሙሉ ለስብሰባው ተጠርተው ወደ መከላከያ ዋና መስሪያ ቤት መውረዳቸውን ነገሩኝ። ነገሩ ላሰጋኝ በአስቸኳይ መኪና ላክልኝና እኔም ወደ መከላከያ ዋና መስሪያ ቤት ሄዳለሁ አልኩት። የሲቪል ልብሴን ቀይሬ ወታደራዊ ልብሴ እንደለበስኩ እንደገና ለመቶ አለቃ ምስጋናው ስልክ ደወልኩ። መኪናውን ላክልኝ ሆይ አልኩት። መኪናዎቹ በሙሉ መከላከያ ወርደዋል። መከላከያ ጽህፈት ቤትም ስልክ ብደውል ሁሉም ሰው ስብሰባ ላይ ስለሆነ አንድ መኪና ነጂ ላገኝልህ አልቻልኩም አለኝ። ወዲያው እኔ ራሴ በቀጥታ ወደ መከላከያ ዋና መስሪያ ቤት ደወልኩ። እንደተባለውም ስልኩን የሚያነሳ የለም። ደጋግሜ ስሞክር የዘመቻ መምሪያ ወታደር ፖሊስ ስልኩን መለሰና ሰዎቹ የት እንደሄዱ ስጠይቀው በሙሉ ስብሰባ ላይ መሆናቸውን ነገረኝ። በዚህ ሁኔታ ግራ ተጋብቼ ጥቂት ካሰብኩ በኋላ ፕሬዚዳንቱ ወደ ውጭ አገር መብረራቸው ትዝ አለኝና ምናልባት የአውሮፕላን አደጋ ደርሶባቸውን ብዬ ጠረጠርኩ። ሌላም ነገር አሰብኩ። ምናልባት ጠላት አንድ ከፍተኛ ቦታ አጥቅቶ ይዞብን ይሆን? ከሆነም አምላክ አንተ ይችን አገር ሁሌ ከማዕት እንደምትዋጣት አሁንም ጠብቃት አልኩ። ይህም ሁሉ ለማጣራት ታላቁ ቤተ መንግሥት ቢሮአችን ለሚገኘው ለመቶ አለቃ ምስጋናው ስልክ ደወልኩ። ስለ ቁጥር አንድ የተሰማ ነገር አለ አልኩት። አረ ምንም የለም አለኝ። የኔንስ ታገኘዋለህ አልኩትና የነንትናንስ የነገሌንስ እያልኩ በየቀጠናው በመኮንኖቹ ስም የጦር ክፍሎቹን ጠየቅኩ። አብዛኛዎቹ ሲኖሩ የእርስዎ ግን የለም፣ ለእኔ አይመልስም አለኝ። ሰውነቴ ለሁለት ስንጥቅ ብሎ እንደ ዱባ ተፈልጦ ውስጥ አካል የተከፈተ ያህል በድንጋጤ ናላያ በመዞሩ ያለሁበትን ልስት ምንም አልቀረኝ። በተለምዶ ቁጥር አንድ የምንለው ፕሬዚዳንቱን ሲሆን የኔ ያልኩትና ግንኙነት አቋርጧል የሚለኝ ሁለተኛው አብዮታዊ ሰራዊት ነበር። እኔና መቶ አለቃ ምስጋናው መስመር ላይ ሆነን ሌላ ስልክ አንቃጨለበትና አንዴ ብሎኝ ያንን ስልክ መለሰ። ከመከላከያ ዋና መስሪያ ቤት ሌላ ጓደኛችን ነበር የደወለው። እኔ መኪና እንደምጠብቅና ከዛ እንዲላክልኝ ጠይቆ ወዲያው ቀጠልና ደግሞ እሺ ይህንኑ ነግራችኋለሁ ብሎ ስልኩን ዘጋ። የደወለው ሻለቃ እንዳለ ነበር። እኛ ከዚህ መውጫ እየፈለግን ስለሆነ እርስዎ እንዳይመጡ ነው የሚለው ብሎ ነገረኝ። ነገሩ ባይገባኝም እንዳለ ከተነገረ መጠየቅም ስለማያሻ መልእክቱን አምኜ ተቀበልኩት። ከባድ ችግር እንዳለ ብገምትም ስርዓት የተከተለ መፈንቅለ መንግሥት መካሄዱን ፈጽሞ አልጠረጠርኩም ይላሉ ሻለቃ ማሞ ለማ።
የመፈንቅለ መንግስቱ ክንውን ቀንና ሰዓት በቅድሚያ ይወሰን ወይም የፕሬዝዳንቱ ወደ ውጭ ሀገር መሄድ እንደተሰማ በድንገት ይቀስቀስ በትክክል ማረጋገጥ ባይቻልም በመከላከያ አካባቢ ይፋ እንቅስቃሴ የተጀመረው ግንቦት 7 ቀን 1981 ዓ.ም ነበር። በመከላከያ ሚኒስቴር የመገናኛ መምሪያ ቁጥጥር ስር የሚገኙ የራዲዮ የሆትላይንና የስልክ መስመሮች ከታላቁ ቤተ መንግስት ወደ መከላከያ ዋና መስሪያ ቤት በሚስጥር እንዲዛወሩ ተደርጓል። ይህንንም ያስፈጸሙት የመገናኛው ኃላፊ ኮሎኔል ሳህሉ ይባ ነበሩ። ከነጋ በኋላ ለመምሪያ አባሎች የተነገረ ነገር ቢኖር ስብሰባ ስላለ ወደ መከላከያ ዋና መስሪያ ቤት ውረዱ የሚል ብቻ ነው። የምሳ ሰዓት ሲደርስ በመከላከያ ዋና መስሪያ ቤት የመረብ ኳስ መጫወቻ ሜዳ ላይ መኮንኖች ባሌላ ማረጎችና መከላከያ ሚኒስትር መስሪያ ቤት የሚሰሩ ሲቪሎች ሳይቀሩ ተሰብስበው ለሀገርና ለህዝብ ሲባል የኮሎኔል መንግስቱ ኃይለማርያም አገዛዝ መወገዱን በምትኩም ለሽግግር የሚሆን ጊዜያዊ መንግስት የሚቋቋም መሆኑን ሜጀር ጀነራል አበራ አበበ ሲገልጹ ተሰብሳቢው በሞቀ ጭብጨባና ደስታ ተቀብሏቸው ነበር። ከዚያ ቀጥሎ ሰራዊቱ መሳሪያ አልነበረውምና ግምጃ ቤት ተከፍቶ መሳሪያ እየወጣ ራሱን እንዲጠብቅ ሜጀር ጀነራል አበራ አበበ ስላዘዙ በዛዛቸው መሰረት መሳሪያው ከግምጃ ቤት እየወጣ ለሁሉም መታደል ጀመረ። ይህ የሆነው ኮሎኔል መንግስቱ ኃይለማርያም ወደ ምስራቅ ጀርመን ጉብኝታቸው ለመብረር የተሳፈሩበት አውሮፕላን ከቦሌ አየር ማረፊያ ከተነሳ በኋላ ነው። የመፈንቅለ መንግስቱ እንቅስቃሴ ደጋፊ መጠን በርከት ያለ ቢሆንም በቀጥታ የሚቃወመው እንዲሁም መሀል ሰፋሪውና አንዴ ላንዱ አንዴ ሌላው ወገን እየሆነ የቆየውም ክፍል ሲደመር ቁጥሩ ቀላል አይደለም። የመፈንቅለ መንግስቱ ጠቅላይ መምሪያና ማዘዣ ቦታ መከላከያ ሚኒስትር ዋና መስሪያ ቤት የሚገኘው የመከላከያ ሚኒስትሩ የስብሰባ አዳራሽ ነው። ከዚህ ቦታ ሆኖ እንቅስቃሴውን በበላይነት ከሚያስተባብሩት መካከል ሜጀር ጀነራል መር ንጉሴ የሰፓ ማዕከላዊ ኮሚቴ አባልና የጦር ኃይሎች ጠቅላይ ኤታማዦር ሹም፣ ሜጀር ጀነራል ፋንታ በላይ የኢሰፓ ማዕከላዊ ኮሚቴ አባልና የኢንዱስትሪ ሚኒስትር፣ ሜጀር ጀነራል አበራ አበበ የኢሰፓ ማዕከላዊ ኮሚቴ አባልና የመከላከያ ዘመቻ ዋና መምሪያ ኃላፊ፣ ብርጋዴር ጀነራል አማ ደስታ የኢሰፓ ማዕከላዊ ኮሚቴ አባልና የአየር ኃይል አዛዥ ዋና ዋናዎቹ ናቸው። የመምሪያችን ኃላፊ ብርጋዴር ጀነራል ተስፋዬ ትርፌና ሌሎችም ከፍተኛና መስመራዊ መኮንኖች በእንቅስቃሴው ተሳትፈዋል። የቀሩት መኮንኖችና ባሌላ ማዕረጎችም በተለመደው አሰራር መሰረት በየጊዜው የሚሰጣቸውን ትዕዛዝ ይፈጽሙ ነበር። የመፈንቅለ መንግስቱ መሪዎች የማዘዣ ቦታቸውን አለመሰወራቸው፣ እንዲያውም ያሉበትን በይፋ ለተቃዋሚዎቻቸው ማሳወቃቸው ለጊዜው የሚተማመኑበት ነገር ያላቸው ቢያስመስላቸውም ትክክለኛው አቋማቸው እያደረ ሲከሰትና የሙከራው ፍጻሜ ሲቃረብ ምንም ነገር የሌላቸውና በቀላሉ ለጥቃት የተጋለጡ መሆናቸው ተረጋገጠ። በያ በኩል ግን መፈንቅለ መንግስቱን ከመቃወም ወደ ኋላ እንደማይል በሁሉም ዘንድ የሚታወቀው ልዩ ጥበቃ ብርጌድ ከተከማቸበት ከታላቁ ቤተ መንግስት ተንደርድሮ መከላከያ ዋና መስሪያ ቤት ለመድረስ 10 ደቂቃ አይፈጅበትም። በዚህ ረገድ የመፈንቅለ መንግስቱ አመራር የቀየሰው ስልት ምን እንደሆነ የሚያውቅ የለም። ደግሞም ልዩ ጥበቃ ብርጌድ ተብሎ ይጠራ እንጂ ፍንጫው ድረስ የታጠቀ የሰው የመሳሪያና በአጠቃላይ የተኩስ ኃይሉ በአንድ ክፍለ ጦር ደረጃ የሚታይ ኃይል ነው። ታዲያ ይህን ከፍተኛ ኃይል ከጎኑ ያላሰለፈ አለዚያም መመከቻውን ወይም መደምሰሻውን ኃይል አስቀድሞ ያላሰናዳ መፈንቅለ መንግስት መካሄዱ ፍጹም እንቁቅልሽ ቢሆንም በቂ ማረጋገጫ ባይገኝም ልዩ ጥበቃ ብርጌድን አሳምኖ ከመፈንቅለ መንግስቱ ጎን ለማሰለፍ ወይም ደግሞ በብርጌዱ ጦር ላይ ሻጥር ወይም ሳቦታጅ በመስራት እንቅስቃሴው ለማኮላሸት ተወጥኖ ስራው ሳይጠናቀቅ መፈንቅለ መንግስቱ በድንገት መጀመሩ ነገሩን ከፈረሱ በፊት ጋሪው እንዳደረገው ይታመናል። በተጠበቀውና ማንም ሰው በሚገምተው መንገድ ልዩ ጥበቃ ብርጌድ ካለው ኃይል በጣም ትንሿን ቀንሶ በመላክ የመከላከያን ዙሪያ መትረየስ በጠመዱ ብረት ለበስ ጅፖችና አነስተኛ ቁጥር ባለው እግረኛ ጦር ሲከብ የኃይሉ አንድ ሀያኛ እንኳን አልተነካም። የግልበጣው መሪዎችም በጥበቃ ብርጌዱ መዳፍ ስር መውደቃቸውን ሲገነዘቡ ተስፋ ያደረጉበት ከአስመራ የሚመጣውን የአየር ወለድ ጦርና ከጦር ላይ ማሰልጠኛ ጣቢያ የሚመጣውን ጦር ቢሆንም ይህ ኃይል በተፈለገበት ጊዜ ስላልተገኘላቸው ከግባቸው ለመድረስ ምንም ተስፋ እንደሌላቸው ለማመን ተገደዱ። በዚህ መሰረት ለኮሎኔል መንግስቱ አገዛዝ ታማኝ የሆኑ ሰዎችን አስታራቂ አድርገው ድርድር ጀመሩ። ይህም በመሰለ ሁኔታ መፈንቅለ መንግስቱ የድርድርን ገጽታን እየያዘ ነገሮች መለሳለስ እንደጀመሩ ቦሌ አውሮፕላን ማረፊያ ሄደው ፕሬዚዳንቱን ሸኝተው የተመለሱት የመከላከያ ሚኒስትሩ ሜጀር ጀነራል ኃይለ ጊዮርጊስ ሀብተማርያም
በንግድ ባንክ በኩል ባለው መከላከያ ሚኒስትር ዋና መስሪያ ቤት የምራብር ወደ ግቢ ገቡ። ከመኪናቸው እንደወረዱ በኮሪደሩ አድርገው ወደ ጽፈት ቤታቸው ሲያመሩ ሜጀር ጀነራል አበራ አበበን ያገኛቸውና ሚኒስትሩ በግቢው ዙሪያ ያዩትን ሁኔታ ምክንያት አድርገው ምንድነው ብለው ይጠይቋቸዋል። በዚህ ጊዜ ሚኒስትሩ ጥያቄ ከልብ የመነጨ ይሁን ወይስ አውቀው ለማሳሳት አስበውት እንደሆነ አይታወቅም። ነገር ግን ከሜጀር ጀነራል አበራ አበበ ጋር አላግባባቸውም። ሜጀር ጀነራል አበራ ለሚኒስትሩ ስብሰባ መኖሩንና ለስብሰባው ይጠበቁ መሆናቸውን ይነግሯቸዋል። ሚኒስትሩም የምን ስብሰባ? የማላቀው ስብሰባ? ማነው አንተን ስብሰባ ጠሪ ያደረገ? በማለት ከጀነራል አበራ ጋር ኃይለ ቃል ሲለዋወጡ ከቆዩ በኋላ በመሃሉ ሜጀር ጀነራል ኃይለ ጊዮርጊስ ኃይለ ማርያም ወገባቸውን ለመያዝ ይሁን ወይስ ሱሪያቸውን ለማስተካከል፣ አለበለዚያም እንደ ሜጀር ጀነራል አበራ ግምት በግራ ሽንጣቸው የታጠቁትን ሽጉጥ ለማውጣት አይታወቅም፣ ቀኝ እጃቸውን ወደ ወገባቸው ገና ሲያስጠጉ ግራኙ ሜጀር ጀነራል አበራ ሽጉጣቸውን ፈጥኖ ይመዙና ሜጀር ጀነራል ኃይለ ጊዮርጊስን ተኩሰው ይገሏቸዋል። ከዚያም ወደ ስብሰባው አዳራሽ ሲሄዱ እነ ጀነራል መርድን ስላላገኟቸውና እሳቸው መከላከያ ሚኒስትሩን ሲገሉ ከውጭም ተኩስ ከፍቶ ስለነበረ የነገሩ ፍጻሜ ይመስሏቸው ሊሆን ይችላል የመከላከያ ግቢን ሰሜናዊ ግንብ ዘለው በቡና ሕንፃ ግቢ አድርገው ያመልጣሉ። እዚህ ላይ የተለያዩ መላምቶች አሉ። ከነዚህም አንዱ ቀደም ሲል ሜጀር ጀነራል ኃይለ ጊዮርጊስ ኃይለ ማርያም በመንግስት ግልበጣው ሴራ ተባባሪ ሆነው ከቆዩ በኋላ የጥበቃ ብርጌዱን ከበባ ሲያዩ ሐሳባቸውን ለውጠው ከደሙ ንጹህ ነኝ በማለት ፈለጉ የሚለው ሲሆን፣ ሁለተኛው ደግሞ የመፈንቅለ መንግስቱን የመጀመሪያ ቀን ስላልተቀበሉ ቀድሞ አፈነገጡ የሚለው ነው። ከመፈንቅለ መንግስቱ ተጻራሪ አቋም ይዘው የቆዩና ለመንግስት ህልውና ሲሉ ነው ህይወታቸውን ያጡት የሚለው ሐሳብ ግን የአብዛኛው ሰው እምነት አይደለም። በዚህ ወቅት የምዕራቡን በር ዘግቶ ይዞ የነበረው የልዩ ጥበቃ ብርጌድ ጂፕ ነበር ተኩሱን ሰምቶ በተጠመደው መትረየስ በነሲብ ቢተኩስ የመከላከያን ህንፃ አንድ ጎን ወደሰው እንጂ ጀነራሉ ላይ ሌላ የተነጣጠረ ተኩስም ሆነ ክትትል አልነበረም። የሜጀር ጀነራል ኃይለ ጊዮርጊስ ኃይለ ማርያም መገደልና የጀነራል አበራ አበበ መሰወር ለሁኔታዎች መበላሸትና የመፈንቅለ መንግስቱ በታየው መልክ መክሸፍ ትልቅ አስተዋጽኦ ያደረገ ነበር። መፈንቅለ መንግስት አድራጊዎቹ በቅዳቸው መሰረት ለመፈንቅለ መንግስቱ ዓላማና ሂደት ለኢትዮጵያ ህዝብና ለሰራዊቱ በመገናኛ ብዙሃን ሊያስተላልፉት ያዘጋጁትን መግለጫ ለማስነበብ በቅድሚያ የተዘጋጀውን ቡድን ሲልኩ ማስታወቂያ ሚኒስትሩ እነሱ ባዘጋጁት ጦር መያዝ ሲገባው ጥበቃ ብርጌድ ቀድሞ ተቆጣጥሮ ስለነበረ የላኳቸው ሰዎች በቁጥጥር ስር ሊውሉ ችለዋል። አክሻፊዎቹ የመንግስት ወገኖችም የሚገኙት ታላቁ ቤተ መንግስት በመሆኑ የመከላከያን ስጋት ወደ ቤተ መንግስቱ ለማሸጋገር ከበባው ካልተሳካልን ቤተ መንግስቱን በአየር እንመታለን የሚል ማስጠንቀቂያ መፈንቅለ መንግስት አድራጊዎቹ ሰጡ። ማስጠንቀቂያው የተፈለገውን ውጤት ስላላገኘ ተዋጊ ሄሊኮፕተሮችና ጀቶቹ ከደብረ ዘይት ተነስተው ታላቁ ቤተ መንግስት ላይ ያንዣበቡ ማስፈራራት ጀመሩ። በሁለቱም ወገን ያሉት ሰዎች በሚገባ ስለሚተዋወቁ ነገሩ ቢካረር በከንቱ የብዙ ህዝብ ደም ሊፈስና ህይወት ሊጠፋ እንደሚችል ተረድተው የስልክ ንግግራቸውን አላንዳች ኃይለ ቃልም ሆነ ዘለፋ በመደማመጥ አካሄዱ። ለነገሩ ብዙ ባለስልጣን መፈንቅለ መንግስቱን የተቃወመበት ምክንያት የድርጊቱን ደካማነቱንና ተስፋቢስነቱን አይቶ እንጂ ጥንካሬ አይቶበት ቢሆን ኖሮ አለጥርጥር ያብርለት ነበር። የሆነ ሆኖ በሁለቱም ወገን የተቻኮለ ነገር ባለመፈጸሙ ደም መፋሰስ ለጊዜው አልታየም። በተለይ መፈንቅለ መንግስቱን በበላይነት የሚመሩት ሜጀር ጀነራል መረድ ንጉሴም ሆኑ ሜጀር ጀነራል ፋንታ በላይ እንዲሁም ጀነራል አማሃ ደስታ አርቆ አስተዋዮች፣ ለሀገር ለህዝብና ለሰራዊቱ ከልብ አሳቢዎች፣ ከዚያም በላይ ፍጹም ሰብአዊነት የተላበሱ ተወዳዳሪ የማይገኝላቸው አገር ያፈራቻቸው ምርጥ ጀነራል መኮንኖች በመሆናቸው እጃቸው የገባውን የሰው ህይወት ላለማጥፋትና አምኖ በቆሙለት ዓላማ መዘዝም ሌላው እንዳይጠቃ የሚችሉትን ሁሉ አደረጉ። ይህንንም ኃላፊነታቸውን ሙሉ በሙሉ መቀበላቸውን አጠቃላይ ድርጊታቸው ስለሚመሰክር ሞታቸው ምንጊዜም በክብር መስዋዕትነት እንደሚወሳ ጥርጥር የለውም። በወቅቱ የተገኘው መረጃ እንደሚያመለክተው ፕሬዚዳንቱ ወደ ውጭ አገር በረራ እንደጀመሩ ተዋጊ ጀቶቹ ሀገሪቱ ድንበር አካባቢ ድረስ እንዲከተሉ፣ ከዚያም አውሮፕላኑን መጥተው እንዲጥሉትና ፕሬዚዳንቱን ጨምሮ ሁሉም እንዲደመሰሱ ሐሳብ ቀረበ። ለዓላማቸው መሳካት አስተማማኙ መንገድ ቢሆንም አብረው ያሉትን ንጹሐን ልዑካንና የአውሮፕላኑን ምድብተኞች እንዴት ለአንድ ሰው ብለን እናጠፋለን? ፕሬዚዳንቱ የተጠላውና እኛም የምንጠላው ሰውን አላግባብ በመግደሉ መሆኑ እየታወቀ እንዴት እኛ ተራችንን እሱን ብቻውን እንኳን ቢሆን ገለን ነፍሰ ገዳይ እንሆናለን በሚል አቋም የግድያውን ሐሳብ ውድቅ አደረጉት።
ታላቁ ቤተ መንግስት ላይ የሚያንዣብቡ ተዋጊ ጀቶችና ተዋጊ ሄሊኮፕተሮች ታጥቀው የሚጠብቁት የእነሱን ትንፋሽ ስለሆነ በለው የሚለው ትእዛዝ ቢደርሳቸው ጥበቃ ብርጌዱንም ሆነ የአክሻፊውን ማስተባበሪያ በጥቂት ጊዜ ውስጥ ሊደመስሱት ይችላሉ። እዚያም ባይደርስ የመፈንቅለ መንግስቱ መሪዎች ራሳቸው ተስፋ ስለቆረጡ አጥፍተን እንጥፋ ማለት ሲችሉ የሰራዊቱንም ሆነ በዚያ ሳቢያ የሚመጣውን የህዝብ እልቂት ከራሳቸው ህይወት አብልጠው ስላዩት በመጨረሻ ራሳቸውን መስዋዕት ማድረጉን መረጡ። ይህም አቋማቸው ታላቅና የሆነ ሰዎች መሆናቸውን አሳይቷል። ድርጊቱን በጠቅላላው ስናጤ ነው ሰዎቹ መፈንቅለ መንግስቱን የወጠኑትና አገርና ህዝብን ከውድቀት ለማዳን ከልብ በመነጨ እምነት ብቻ እንደሆነ እንረዳለን ይላሉ ሻለቃ ማሙለማ የወገን ጦር ትዝታዬ በተባለው በሻማ ቡክስ